ኢትዮጵያና ስንዴ የሚተዋወቁት ላለፉት 40-50 አመታት አሁን በመናወራው መንገድ አይደለም። የኢትዮጵያና የስንዴ ታሪክ እኛ ሳንታሰብ ከተወለድንም ካደግንም አሁን እስካለንበት ደረጃ ድረስ የኢትዮጵያና የስንዴ ታሪክ በጣም አስቀያሚ ነው። ይህንን ታሪክን ቀልብስ የታሪክ ጥፋቱ ይጀምር ነው ያለው። የታሪክ ጥፋቱ መጨረሻ ሳይሆን የታሪክ ጥፋቱ መጀመሪያ ላይ ነው ያለነው። ምን ማለት ነው? ስንዴ ለምግብነት የሚበቃንን ያክል ማምረት እንችላለን። ከዚያም አለፍ ሲል ለሌሎች መሸጥ እንችላለን። ይሄ ተራ የንግድ የገንዘብ ማግኛ ነገር ሳይሆን የታሪክ ለውጥ የታሪክ እጥፋት ጅማሮ ማሳያ ነው። ከዚህ ቀደም የዛሬ 20 አመት 30 አመት ኢትዮጵያ በስንዴ ራስዋን መመገብ ተሳናት ሲባል 110 115 ሚሊዮን ህዝብ አልነበራትም። የነበረው ህዝብ በከፍተኛ ቁጥር ከዛሬው ያንሳል። ያ ያነሰው ቁጥር መሬት አልጨመርንም እንደምታቁት ውሃም አልጨመርንም። ባለው መሬት ባለው ውሃ ላይ አልምተን አሁን ያለውን ፖፑሌሽን ከመገብ አልፎ ለሌሎች የሚተርፍ ምርት ማምረት እንችላለን የሚል እጅግ ቀና የሆነ ፖዚቲቭ የሆነ ህልም ተሳክቶ ማየት ስለቻላችሁ እንኳን ደስ ያላችሁ።